ሰላም ሰዎች እንዴት ናችሁ? ዛሬ የምናየው አርባናይዜሽን ኢን ኢትዮጵያ ነው። የግሬድ 12 ዩኒት ፎር የመጨረሻው ርዕሳችን ነው። ስለዚህ ዛሬ ዩኒት 4 እንጨርሳለን ማለት ነው። Urbanization in Ethiopia. The concept of urbanization. Urbanization is the process of population shifts from a rural area to cities and resulting growth of urban areas. አንድ ገጠር ወይ ደግሞ ምድረ በዳ የነበረን ቦታ ወደ ከተማነት የመቀየር ፕሮሰሱ እና የተለያዩ ከተማዎችን የመገንባት ሂደት urbanization ይባላል ማለት ነው። It is the process whereby a large number of people leave a countryside or rural places and small towns in order to settle in a cities and surrounding metropolitans or urban areas. ከተማን መመስረት ወይ ደግሞ መፍጠር የሚባለው ፕሮሰስ ምንድነው? ከገጠር ከትንሽ ቦታ ከሚኖሩ ሰዎች እንዲሁም ደግሞ በአጠቃላይ ገጠራማ ከሚባል ቦታ የሚኖሩ ሰዎች በብዛት በከፍተኛ ቁጥር ወደ በከተማ መኖር ሲጀምሩ ማለት ነው። ግዴታ መሰደድ የለባቸውም። የሚኖሩበት ቦታ ራሱ ወደ ከተማነት ቢቀየር አሁን አንድ ገጠር ቢሆን ያ ቦታ ሙሉ ለሙሉ ፋርሚንግ ምናምን ተስተው ሙሉ የከተማ ካራክተሪስቲክስ ቢኖረው አርባናይዝ ተደርጓል ማለት ነው። A nation is said to have become more urbanized as its cities grow in number, and its urban population increases in size in the proportion of the population living in an urban area or region. አሁን ባለው ኮንቴክስት እንመለከተው አንድ ሀገር አርባናይዝድ ናት ለመባል በጣም ያላት የከተማ ስፋት ይለካል። ምን ያህል ከተማዎች አሏት፣ ከተማ ውስጥ የሚኖረው ሰው ብዛት ምን ያህል ነው፣ እንዲሁም ደግሞ ነገር ግን ከተማ ውስጥ የሚኖረው ሰው ብዛት መለኪያ ይሆናል ስንል እንደ አዲስ አበባ አይነት መስፈርት አይደለም። አሁን ለምሳሌ በእርግጥ አዲስ አበባ ከተማ ናት። ነገር ግን በትንሽ ከተማ ወይ ደግሞ በአንድ ከተማ ላይ የሀገሪቱ ሕዝብ ሁሉ መከማቸት ሳይሆን ብዙ ከተማዎች ኖረው በሁሉም ከተማ ላይ ፕሮፖርሽናል የሆነ ለሀገሪቱ ኢኮኖሚም ስፔስም የሚመጥን የሰው ብዛት ካለው ነው። So the degree of urbanization varies throughout the world but generally reflects the wills of individual countries. የአርባናይዜሽን ዲግሪ በዓለማችን ላይ የተለያየ ነው። ነገር ግን ይሄ የከተማ መብዛት ሪፍሌክት የሚያደርገው ወይ ደግሞ የሚያሳየው የአንድን ሀገር እንትን ነው ዌልዛቸው ነው። ምክንያቱም አስተውለን ከሆነ አሁን ሰዎች ሀብታም ሲሆኑ የሚሰሩት ፎቅ፣ መኪና፣ ላይክ ብዙ መንገዶች ብቻ ከከተማ ጋር የተያያዙ ነገሮች ናቸው የሚሰሩት። ስለዚህ ሀገሮች ያላቸው የከተማ ብዛት የሀብታቸው መጠን ማሳያም ነው። The rich industrialized countries tends to be the most highly urbanized while the poor countries tends to least urbanized. ኢንዱስትሪያላይዝድ የሆኑና ያደጉ ሀገራት ብዙ ከተማ አላቸው፣ ደሃና ያላደጉ ደግሞ ትንሽ ከተማ አላቸው ማለት ነው። In the Netherlands, for example, 89% of the population is urban compared to only 16% in Ethiopia. ኢትዮጵያ ውስጥ 16% ብቻ ነው ከተማ፣ 84ቱ ገጠር ነው ማለት ነው። ኔዘርላንድ ውስጥ ደግሞ ሪሌቲቭሊ 89 ኦልሞስት 90% ከተማ ነው፣ 10% ብቻ ገጠር ነው ማለት ነው። ግን ላይክ ኢን ማይ ኦፒኒየን ሁለቱም ፕሮፖርሽናል ቢሆን ይሻላል። ምክንያቱም አሁን እንደ ኢትዮጵያ ከሆነ በጣም ብዙ አምራች ይሆንና እሱም በስነ ስርዓት ፋብሪኬት የሚያደርግ የለም፣ አሬንጅ ምናምን የሚያደርግ የለም፣ እሱም ጉዳት አለው። ነገር ግን እንደ ኔዘርላንድ ደግሞ በጣም የሰለጠኑ ሆኖ ብዙ ከተማ ቢኖር እንትኑ ደስ አይልም። ላይክ በጣም የግብርና እንትን ያስፈልጋል እኮ ከኔቸር በጣም የራቀ ሊሆን ይችላል። እንደዛ ሲሆን ደግሞ In most developing countries in Ethiopia, most rural migrants to the cities have bettered themselves in comparison to their former standard of living in rural areas. ብዙዎቹ ከገጠር ወደ ከተማ የሚፈልሱት ሰዎች ለምሳሌ ከኢትዮጵያ የገጠሪቱ ክፍል ወደ ከተማይቱ መጥተው የኖሩ ሰዎች እንትን በኑሮ ስታንዳርዳቸው ላይ ብዙ ኢምፕሩቭመንት እንዳሳዩ ይናገራሉ። እና ላይክ የከተማው ኑሮ በጣም ስታንዳርዳይዝ እንደሆነ እንትን ለዛ ቤተር የሆነ እንትን አለው፣ ኮንዲሽን አለው፣ ሊቪንግ ስታንዳርድ አለው ይላሉ። However, the rapid growth of population in urban centers of such countries can cause serious problems to the overcrowding, standard housing, homelessness, inadequate municipal services, crime, poverty, and population. ነገር ግን ልክ እንደ ኢትዮጵያ ባሉ ትንሽ የአርባን ኤሪያ ብቻ ባላቸው ሀገራት ብዙ ሰው ከገጠሩ አስቡት እንግዲህ 84% ገጠር ውስጥ ሆኖ ከእያንዳንዱ ገጠር በጣም ብዙ ህዝብ ወደ እነዚህ ትንሽ ከተሞች በመጣ ቁጥር
ስታንዳርድ ላይፍ ማግኘቱ ይቀርና ሌብነት የሚስፋፋበት፣ ድህነት የሚስፋፋበት፣ መጥተው የጎዳና ተዳዳሪ የሚሆኑበት እሱ ብቻ ሳይሆን ፖሊሽን ይፈጠራል። የአየር፣ የድምፅ፣ የብዙ ነገር የውሃ ብክነት ይፈጠራል። ከዛ ደግሞ አይደለም የተሻሻለ የኑሮ ስታንዳርድ ለማግኘት አሁን ገጠር ሰፋ ባለ ቤት ውስጥ ጥሩ ስራ እየሰሩ መኖር የሚችሉት እዚህ መጥተው በትንሽዬ ካሬ ላይ ተጣበው ምናምን ብቻ ደስ ማይል እንዲያውም ለሃውሲንጉ የማይመች ሊሆንባቸው ይችላል። ኦቨርክራውዲንግ ይፈጠራል። ስለዚህ ትንሽዬ አርባን ኤሪያ ባላቸው ቦታዎች ላይ ከተለያየ ብዙ የገጠር ሰዎች መጥተው ሲሰፍሩ የራሱ የሆነ ዲስአድቫንቴጅ አለው። Today, these characteristics mark the lives of many people in most urban centers of the developing countries. አሁን አብዛኞቹ ታዳጊ ሀገራት ላይ የሚታየው ይሄ ነው። ብዙዎቹ የገጠር ህዝቦች እየፈለሱ ወደ ከተማ ይሄዳሉ። ምክንያቱም በሀገሪቱ ውስጥ ያለው ከተማ ውስን ስለሆነ ሁሉም ደግሞ ከተማ ውስጥ መኖር ስለሚፈልግ ሁሉም ወደ ከተማ ይፈልሳል ማለት ነው። Dealing with this condition, especially in a very large cities like Addis Ababa, present massive difficulties for government. እንደዚህ አይነት ኮንዲሽኖች ሲፈጠሩ ብዙ ጊዜ ልክ እንደ አዲስ አበባ ወይ ደግሞ አዲስ አበባን ላርጅ ናት ራሷን የቻለች፣ ግን ደግሞ የሰው ብዛት አምጥቶ ተጨናንቆ የራሱን የሆነ ችግር ይዞ አምጥተዋል ማለት ነው። ስለዚህ ይሄ ለገቨርንመንት ዋናው ችግር ይሆንበታል። ትሬንድስ ኦፍ አርባናይዜሽን ኢን ኢትዮጵያ። ትሬንድስ ማለት ቼንጅ፣ ለውጥ፣ በተለያየ ጊዜ የነበረው ከ19ኛው ክፍለ ዘመን ጀምሮ የነበረው ለውጥ ማለት ነው ስለ አርባናይዜሽን። As been pointed out earlier, urbanization is a recent phenomenon in Ethiopia. አርባናይዜሽን ኢትዮጵያ ውስጥ አሁንም ትንሽ ነው። ከጥንት ጊዜ ታሪካዊ አመጣጡንም ስንመለከተው የቅርብ ጊዜ ታሪክ ነው እንጂ ከጥንት ጀምሮ የነበረ አይደለም። It was introduced mainly after the late 19th century and early 20th century. የተዋወቀው በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መጀመሪያ አካባቢ ነው። ማለትም በ1890 ምናምንና በ1990 እስከዚህ ባለው ጊዜ ማለት ነው። ከ120 ወይ ደግሞ 110 ዓመታት በፊት ኢንትሮዲውስ የተደረገ ነው። ፋክተርስ ኮንትሪቢዩቲንግ to the urbanization in the nation include ለምንድን ነው አርባናይዜሽን እንዲመጣ ፋክተሮች ያነሳሱት ነገሮች? Firstly, people's need for the better living condition. This has been the major cause for the origin, growth and development of many of the urban centers. አንደኛው ሰዎቹ አዲስ የሆነ ሊቪንግ ኮንዲሽን ከሚኖሩበት የተሻሻለ ሊቪንግ ኮንዲሽን ፈለጉ። ከዛ ደግሞ እድገትና የተለያዩ የአርባናይዜሽን ዴቨሎፕመንቶች እንዲነሱ ዋናው ሀሳብ ሰዎች የተሻለ ሊቪንግ ኮንዲሽን ስለፈለጉ ነበር። ሁለተኛው people's desire to come close to the cluster settlements. Mainly rural Ethiopia have been motivated to move and settle in urban places where there are relatively higher concentrations of social services, industries and employment opportunities. እንደምናውቀው በገጠር ከተማ እንዴት ነው በጣም ስካተርድ የሆኑ በተለይ ደግሞ እርሻ ያላቸው አኒማል ሀዝባንድሪ የሚሰሩ ቢሆኑ በጣም የተራራቀ ነው። ስለዚህ ሱቆችን፣ ጤና ጣቢያዎችን፣ ትምህርት ቤቶችን እንዲሁም መኖሪያ ቤቶችን አጠጋግተው ለመስራት የማይመች ሲቹዌሽን ያለው ማለት ነው። ስለዚህ ከተማ ቢሰራ ግን ጎረቤታሞቾች ይበዛሉ፣ አንድ ላይ የመኖር ሶሻል ነገሩ ይቀርባል፣ የሚፈልጉትን ሰርቪስ ደግሞ ቶሎ ከቤታቸው ወጣ ብሎ ማግኘት ይችላሉ። ስለዚህ በእነዚህ ፋክተሮች አንድ ላይ ክላስተርድ ሆኖ የመኖር ክላስተር ማለት ተጠጋግቶ ማለት ነው። ተጠጋግቶ ለመኖር ያላቸው ፍላጎት ሁለተኛው ከተማ እንዲመሰረት ያደረገው ነገር ነው። ስለዚህ አንደኛው ሊቪንግ ኮንዲሽንን ለማሻሻል ነው። ሁለተኛ ደግሞ ተጠጋግቶ ለመኖር ሲባል። In the history of Ethiopia, major factors contributed to the origin and development of most urban centers. በኢትዮጵያ ሂስትሪ ዋና ሁለት ፋክተሮች አሉ ለአርባን ሴንተር ዴቨሎፕመንት ማለት ነው። አንደኛው interconnections of different parts of the country by all-weather road which radiated from Addis Ababa. እነዚህን ሁለት ምክንያቶች ባለፈው የሆነ ርዕስ ላይ ተመልክተናቸው ነበረ። ስለዚህ አንደኛው ምንድነው ሁሉም የሀገሪቱ ክፍለ ሀገራት ወይ ደግሞ የኢትዮጵያ ሀገራት ምንድነው ክፍለ ሀገራት በጠቅላላ በአንድ ዌዘር ሮድ መገናኘታቸው ነው። ስለዚህ ይሄ ዌዘር ሮድ የሚጀምረው ከአዲስ አበባ ነው። ስለዚህ ከአዲስ አበባ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን መሄድ ብንፈልግ መሬት ኦልሬዲ ተሰርቶ ስለነበር ኦል ዌዘር ሮድ በጣም አመቻቸው ማለት ነው። ሁለተኛው 5-year Italian occupation which intensified the construction of road, development of small scale industries, service giving institutions. 5-year ኢታሊያን ኦኩፔሽን ከ1935 እስከ 1941 ጊዜ ጣሊያኖች ኢትዮጵያ ውስጥ ቆይተው ነበር። ገዝተውን ሳይሆን ስቲል እኛ ፋይት እያደረግናቸው ቢሆንም ግን ሰፍረው ነበር ኢትዮጵያ ውስጥ። በዛን ጊዜ
የተለያዩ መንገዶች ይሰሩ ነበረ። ስሞል ስኬል የሆኑ ኢንዱስትሪዎች ይገነቡ ነበር። እንዲሁም ደግሞ ሰርቪስ የሚሰጡ የተለያዩ ኢንስቲትዩሽኖች ነበሩ እንደ ሱቅ ምናምን ነገሮች፣ ክሊኒክ ምናምን። ስለዚህ ሰው እነዚህን በተመለከተ ጊዜ ኦልሬዲ ተላበሰው ጥሩ መሆናቸውን ተመልክቶ ፈለጋቸው ማለት ነው። ስለዚህ ሁለቱን መርሳት የሌለብን አንደኛው የመሬት መገንባት ከአዲስ አበባ ተነስቶ የመሬት አልኩኝ ይቅርታ፣ የመንገድ መገንባት ወደ ሁሉም ክፍለ ሀገራት፣ ሲቀጥል ደግሞ የጣሊያን እንዲሁም ዝም ብለን ስንመለከተው የጣሊያን አሳማኝ ነው። ምክንያቱም ኢትዮጵያውያን ብዙ ጊዜ ያላቸውን ካልቸር የሚይዙ እንጂ ቶሎ አዳፕት የሚያደርጉ አይደለም። በቴዎድሮስም በሚኒሊክም ጊዜ ስንመለከተው የኢትዮጵያ ሕዝብ የውጭ ነገር ለመቀበል ከባድ ይሆንበት ነበር። ነገር ግን ከኢሮፒያን ጋር በነበሩን ግንኙነቶች እንዲሁም ደግሞ ጣሊያን ኢትዮጵያ ውስጥ ስትመጣ የተለያየ ያየነውና የተመለከትነው ነገር አለ። ስለዚህ የውጭዎቹን ሊቪንግ ስታንዳርድ የተመለከተ ሰው ጥሩ ከሆነ የእነሱን ይፈልጋል። ከጣሊያንም የተማርነው ይሄን ነገር ነው ማለት ነው። So most urban centers of Ethiopia have developed along major transport routes which have attracted people to these areas. አብዛኞቹ የኢትዮጵያ ከተማዎች የተገነቡት ከትራንስፖርት ሩቶች አጠገብ ነው። ትራንስፖርት ሩት የምንላቸው ልክ እንደ መናኸሪያ ያለ ከሆነ ክፍለ ሀገር ወደ ሌላ ክፍለ ሀገር ስንጓጓዝ መካከል ላይ የሚያርፉበት፣ የሚገበያዩበት ነገር ካለ የሚገበያዩበት፣ የሚያድሩበት ከሆነ የሚያድሩበት፣ ምግብ የሚበሉበት ምናምን ማረፊያ ቦታ አለ አይደል? ይሄ እነዚህ ትራንስፖርት ሩቶች ከተለያየ ቦታ የሚመጡ መንገዶች የሚገናኙባቸው መስቀለኛ ቦታዎች አሉ። እነዚህ ቦታዎች ላይ ብዙ ጊዜ ከተሞች ተገንብተዋል በኢትዮጵያ እና አብዛኛው የኢትዮጵያ ከተሞች ራሱ በዚህ መስፈርት ላይ የተገነቡ ናቸው። Consequently, areas with a greater transport route network have large number of urban settlements and higher population densities. ስለዚህ ብዙ የትራንስፖርት ሩት ኔትወርክ ያላቸው እና ላርጅ ነምበር ብዙ አርባን ሴትልመንት አለ ማለት ነው እዛ አካባቢ። የትኛው አካባቢ ላይ ትራንስፖርት ሩት ያለባቸው እና ፖፑሌሽን ዴንሲቲውም ወይ ደግሞ በሰው ጥግግቱም በኪሎ ሜትር ብዙ ሰው ይኖራል። Two main areas have relatively large concentration of urban center or urban populations. በኢትዮጵያ በዋነኝነት ሁለት ቦታዎች በጣም ብዙ አርባናይዜሽን ወይ ደግሞ በጣም የከተሙ ናቸው የሚባሉ ሁለት ቦታዎች አሉ። አንደኛው የሸዋን እንትኖች ሲሆኑ ሁለተኞቹ ደግሞ የሀረርጌ ፕላቱ ናቸው ማለት ነው። ሸዋ አካባቢና ሀረርጌ አካባቢ ብዙ የአርባን ኮንሰንትሬሽን ያለባቸው ቦታዎች ናቸው። These regions account for more than 50% of the urban population of the country. በሀገሪቱ ውስጥ ካሉ ከተሞች መካከል 50% የሚገኙት በዚህ ክልል ውስጥ ነው። ክልል ሳይሆን በእነዚህ ሪጅኖች ውስጥ ነው። The major reasons for this situation is ለምንድነው 50% ያክል ከተሞች በሸዋና በሀረርጌ ፕላቱ የሆኑት ከተባለ አንደኛው concentration of industries that result in relatively higher opportunity for employment በሁለቱ ቦታዎች ላይ ቢሰፍሩ የስራ እድል ስለማይታጣ ነው። ብዙ የስራ እድል እና የስራ እድል ስላለ ነው። ሁለተኛው ደግሞ concentration of social services and facilities such as school, health institutions, water supplies, electricity, transportation etc. results in relatively better living condition. በአኗኗርም ስንመለከተው የውሃ አቅርቦቱ፣ መብራቱ፣ ሰርቪሶቹ፣ የሄልዝ እና የስኩል አቅርቦት፣ የተለያዩ ፋሲሊቲዎች እንዲሁም ደግሞ የኑሮ ሁኔታው በጣም የተሻሻለ ስለሆነ ከሌሎቹ ቦታዎች ይልቅ ሰዎች ይመርጡታል። አንደኛም የስራ እድል ስለሚያገኙበት ነው። ሁለትም ደግሞ የሊቪንግ ኮንዲሽኑ ምርጥ ስለሆነ ነው። የት? ሀረርጌ እና ሸዋን ፕላቱ ላይ። ሌቭልስ ኤንድ ዲስትሪቢዩሽን ኦፍ አርባናይዜሽን ኢን ኢትዮጵያ ምን ያህል ሌቭልም አለው። የአርባናይዜሽን ሲባል ግዴታ ሁሉም ፋንሲ እና ኩል የሆነ ከተማ ላይሆን ይችላል። ስለዚህ ምን አይነት ሌቭል ነው የከተሜነቱና ስርጭት ውስጥ ምን ይመስላል የሚለውን ነው የምናየው። In spite of the high rate of rural to urban migration in Ethiopia, the level of urbanization have been very low in the country. ምንም ያህል እንኳን ብዙ ከገጠር ወደ ከተማ የሚሰደዱ ህዝቦች ቢኖሩም የአርባናይዜሽን ሬቱና ሌቭሉ ስንመለከት ግን ትንሽ ነው። ኦፍ ኮርስ 16% ብቻ ከተማ ነው ያለው። Less than 3% of Ethiopia's population live in urban areas in the 1940s. በ1940 ከተማ ውስጥ የሚኖረው የሀገሪቱ 300ኛ የሚሆነው ህዝብ ብቻ ነበረ። This figure increases to 8.5% in 1967. በ1967 ደግሞ 8.5% ሆነ። And
then to 9.7% in 1970 በ1970 ደግሞ 9.7% ነበር። እስካሁን ድረስ አሪፍ ነበር። then the three censuses of the country indicated that the percentage of the urban population was 10.6% in 1984 በ1984 በተደረገው ቆጠራ ላይ 10.6ቱ በከተማ ነበር የሚኖሩት። በ1994 በተካሄደው ቆጠራ ላይ ደግሞ 13.7%ቱ ነበር። አሁን በ2007 በተደረገው ጥናት ደግሞ 16.1%ቱ ነበር በ2007። Although these figures shows that urbanization increases in Ethiopia, the absolute values also indicates that country's urbanization is low and that is the urban population one of the smallest in the world. ምንም ያህል እንኳን አርባናይዜሽን ወይ ደግሞ አርባን ውስጥ የሚኖሩ ህዝቦች ፐርሰንታቸው በየጊዜው እየጨመረ እንደሆነ ብናይም ኢትዮጵያ ውስጥ ግን የከተማው አስተዳደር በጣም ዝቅ ያለ ነው። ላይክ አንድን ቦታ ወደ ከተማ ለመቀየር ያለን ፍጥነት በጣም ቀርፋፋ ነው። ኤንድ በዓለማችን እንዲያውም ሎወስት አርባናይዜሽን ሬት ካላቸው ሀገራት መካከል አንደኛው ኢትዮጵያ ናት። This indicator reflects the country's status as a very undeveloped nation. ብዙ ከተማ ስለሌላት በጣም undeveloped country ናት ብሎ ስቴት ያደርጋል። The other aspects of urbanization in Ethiopia is great variation in distribution of urban population. ሌላው ምንድነው የምናየው ነገር የዲስትሪቢዩሽን ልዩነት በአማራ፣ በኦሮሞ፣ በሳውዝ ምን ያህል ስብጥር እንዳለው የከተማው ማለት ነው። ፔጅ 201 ላይ ግራፉን ተመልከቱት። According to the 2007 census, the urban population rate ranges from 10% in southern nation in nationality of people to 100% in Addis Ababa. በ2007 ሴንሰስ አማካኝነት ሳውዘርን ኔሽን ናሽናሊቲ ፒፕል ውስጥ 10% ያህል ብቻ ነበረ። በአዲስ አበባ ደግሞ 100%ቱ እንትን ነበረ አርባናይዝድ ነበረ። Despite the fact that Addis Ababa city administration is entirely urban, its percentage share of Ethiopia's total urban population has only 23.1%. ምንም ያህል አዲስ አበባ ባውንድ የተደረገችበት የራሷ የሆነ ባውንደሪ አላት አይደል? አዲስ አበባ ሙሉ ለሙሉ እንደ አርባን ነው ኮንሲደር የምትደረገው። ከአዲስ አበባ መካከል የሆነ አማውንቱ ገጠር ምናምን አይባልም፣ ደሆል ከተማ ነው። ቢሆንም ግን ስቲል ለኢትዮጵያ አርባናይዜሽን በአጠቃላይ የምታዋጣው 23.1 ነው። ስለዚህ 100% የኢትዮጵያ አርባናይዜሽን ቢኖር የአዲስ አበባ 23%ቱ ነው። በ2007 አማካኝነት ደግሞ አዲስ አበባ ሙሉ ለሙሉ 100% ከተማ ነበረች። ደቡብ ደግሞ 10%ቷ አርባን ነበረ ማለት ነው። Despite the largest share, about 28% is living in Oromia region. ትልቅ ሼር ያለው የኦሮሚያ ሪጅን እንትን ነው። እሱም የሚገኘው ደግሞ በ28% ይዞ ነው። In contrast, Gambella region has the smallest share of the country's urban population, although more than 1/4 of the region population lives in urban areas. ጋምቤላ በጣም ትንሽ አርባን ወይ ደግሞ ከተማ ካላት የኢትዮጵያ ሪጅኖች መካከል አንደኛው ብትሆንም ብዙዎቹ የጋምቤላ ነዋሪዎች ግን የሚገኙት በከተማ ነው። ምናልባት ለስኮላር ወደ ውጭ የወጡ ሊሆን ይችላሉ ወይ ደግሞ ወደ አዲስ አበባ እና ሌላ ወደ ከተማ ያለበት ቦታ ላይ ተሰባጥረው ይገኛሉ። ስቲል ግን ብዙ ከተማ የሌላት ጋምቤላ ናት። ህዝቦቿ ደግሞ በከተማ የሚኖሩት ጋምቤላ ናት ራሷ።